ሰላም ተናስተለን ወደ ቻናል ቤተሰቦች በያላችሁበት ሰላማችሁ በረከታችሁ ጸጋችሁ በሁላችሁም ጋር ይሁን። ትሬኒንጋችን ይዘን ቀርበናል። ዛሬ ያዝላችሁ ትሬኒንግ ደግሞ ምስጋና 6 ነው። ይህ ደግሞ ተአምራዊ ጠዋት እንመለከታለን። ተአምራዊ ጠዋት ምን ማለት ነው? ምንስ ነው እኔ ጋር የሚያመጣው? ምንድነው የሚጠቅመኝ? ባላረገውስ ምንድነው ጉዳቱ? ተአምራዊ ጠዋቴን ባከናውነው ቀን ሁሉ ምን ሊሆን ይችላል? ይህ ሮድ ቻናል ነው። ሁላችሁም ሰብስክራይብ በማድረግ የቻናል ቤተሰብ እንድትሆኑና ላይክ እና ኮሜንታችሁን አስተያየታችሁን በመስጠት እንድታበረታቱን ከወዲሁ ግብዣችን ነው። መልካም ምስጋና 6 ተአምራዊ ጠዋት። መልካም እንዴት ናችሁ? እንግዲህ ሁላችንም ስራ ከሰራን ከመሸ በኋላ ሁላችንም ፈጣሪያችን አመስግነን ወደ እንቅልፍ ዓለም ወገባችን እናሳርፋለን። የወገባችን ካሳረፍን ከተወሰነ ሰዓታት ወይም ደቂቃዎች በኋላ እንቅልፍ በአይምሯችን ይመጣል። እኛም ሁለተኛውን ሞት እንሞታለን። እንቅልፍ ማለት የሞት ታናሽ ወንድም ነው ይባላል። ለምንድን ነው ታናሽ ወንድም የሆነው? የብዙ ጊዜ ራሴ ሳስበው እውነት ነው። ሰው ከሞተ በኋላ ምንም ነገር አይሰማም። ሰው ከሞተ በኋላ ምንም ነገር ማድረግ አይችልም። ሰው ከሞተ በኋላ ምን እየተከናወነ እንደሆነ እንኳን ማወቅ መለየትም አይችልም። ለካስ እንቅልፍ ስንተኛ እነዚህን ሁሉ አናቅም። ቤታችን ጋር ምን እየተካሄደ ነው አናቅም። ውጫችን አካባቢያችን ጋር ምን እየተካሄደ ነው አናቅም። የእሳት አደጋ ደርሷል ወይ አናቅም። ሰው ተጎድቷል ወይ አናቅም። ሀገር ሰላም ነው ወይ አናቅም። ቤት ውስጥ ምን እየተካሄደ ነው አናቅም። ለምን? ተኝተናል። ደስ የሚለው በሚታችን መሃል ደግሞ የማይተኛ ፈጣሪያችን እኛን ይጠብቀናል። አስቡት፣ እምነት ኃይል አለው። ሁላችንም እናስበው። ከተኛን በኋላ የምናስበው ሁላችን አንድ እምነት አለን። ጠዋት እንደምንነቃ ትልቅ እምነት እኮ ነው በውስጣችን ያለው። ሁሌ የሰው ልጅ ደስ የሚለኝ ከራሴ ጀምሮ ልክ ሲተኛ እንደሚነቃ ያምናል። ምን አለ ሁሉም ነገር ላይ እንደዛ ብንሆን፣ አንድ የምንሰራው ስራ ላይ፣ የምንፈጽመው ተግባር ላይ፣ ግንኙነታችን ላይ፣ ሁለመናችን ላይ ያ እምነት ቢኖር ምንኛ ሁላችንም ዓለማችን ተስተካከል ነበር። የእምነት እጥረት ስላለብን ነው። ቸር አሳድረን ብለን ነው የምንተኛው። ለነገ ጠዋት እኮ ፕሮግራም ይዘን ነው የምንተኛው። አስቡት ምን ያህል እምነት ውስጣችን ጋር እንዳለ። ሰው ኮንግራጁሌሽን። የእምነት ኃይላችን ልክ በሌላውም የህይወት ዘርፋችን ልክ እንደዚህ ስናበዛው የምር የሚሆነው ነገር ይላል። እምነት ማለት ሳይታይ የምናየው ነገር ማለት ነው። ሌላ ነገር አለ። ይንጋ የምናውቀው ነገር አለ። ተኝተን የእሳት አደጋ ተነስቶ ቤቱ ይቃጠል አናቅም። ሀገር ይተራመስ አይተራመስ አናቅም። ግን እኛ ቸር አሳድረን ብለን እንተኛለን። ጠዋት እንነቃለን። ይሄ ሁሉ ከተኛን በኋላ ጠዋት አይናችን ይገለጣል ወይም ከእንቅልፋችን ይነቃል። የዛኔ ተአምራዊ ጠዋትን ጀምር። ምን በማድረግ ልክ አይንን ስትገልጥ ከገለጥክባት ሰከንድ ጀምሮ ከቤትህ ቁርስን በልተህ እስከምትወጣ ድረስ ያለችውን ጠቅላላ እንቅስቃሴዎችህን የምትነካቸውን የምታያቸውን ቤት ውስጥ በሙሉ አመሰግናለሁ በማለት ተአምራዊ ጠዋትን ፍጠር። አይንን ስትገልጥ አይኔ ስለተገለጠ አይኔ ብርሃን ስላየ አመሰግናለሁ በል። አልጋው ላይ ተኝተሃል። ከአልጋው ላይ ስትነሳ ጤነኛ ስለሆንክ ነው። ወገብ ተሰብሮ አድሮ ቢሆንስ የወገብ መሚዞት ብዙ ሰምተናል። ድንገት እንደተኛ ፓራላይዝ ሆነ ብሎ ዘተኝቶ የቀሩ ብዙ ሰዎች አሉ። ስለዚህ አንተ ግን ከዛ ተሽለ ተነስተሃል። አመሰግናለሁ በል። ከአልጋህ ላይ ስትወር አልጋ ስላለ ነው አልጋ ላይ የተኛኸው። አልጋህን ራሱ ስትነካው አልጋ ስላለኝ አመሰግናለሁ በል። አልጋ የሌለዋልና ጀስት ከአልጋ ስትወርድ ደግሞ እግርህን መሬት ስታስነካ አመሰግናለሁ በል። እያንዳንዱ ኃይል የራሱ የሆነ መልእክት አለው። መሬቱን ስትነካ፣ ነጠላ ጫማህን ወይም ስሊፐርን ስትለብስ አመሰግናለሁ በል። ለብሰህ ወዴት ነው የምትሄደው? ብዙ ጊዜ ወደ ሽንት ቤት ወደ መጸዳጃ ቤት ነው የምንሄደው። ሽንት ቤት ውስጥም ገብተህ ደግሞ አመሰግናለሁ በል። ስትታጠብ የምትታጠብበት ውሃ ሰጥቷል። ውሃውን አመስግነው። የምትታጠበው ፊት እንኳን ሰጥቷል። አመሰግናለሁ በል። ፊት ቁስል በቁስል እንዴት የምትታጠበው የምታጸዳው ሁሉ ነገር ልክ ስታስበው ስታጠብ ለአንተ የቀረቡ ብዙ ነገሮች አሉ። አመሰግናለሁ። የውሃ ቦጥ ጆግኝ ስትታጠብ አመሰግናለሁ። ውሃ ስላለኝ አመሰግናለሁ። እጅ የምትታጠበው እኮ እጅ ስላለ አመሰግናለሁ በል። ጥርስ ቡርሽን አንስተህ ጥርሶችን ስታጸዳ አመሰግናለሁ በል።
ልብሶችን ስትቀይር አመሰግናለሁ በል። አስበው በእያንዳንዱ የምታደርጋት እንቅስቃሴ። ጠዋት ስፖርት የምትሰራ ከሆነ ስፖርት እየሰራ ከሆነ አመሰግናለሁ በል። ዜና አፍተር ጠዋት የማንበብ ልምድ ካለ ስታነብም አመሰግናለሁ በል። ይህ የጠዋት ተአምራዊ ጠዋት ከተነሳ ጀምሮ እስከምትወጣ ድረስ በተለምዶ አንተ የምታደርጋቸው ቤት ውስጥ አሉ። በእነሱ በነካቸው ባያቸው ነገሮች በሙሉ አመሰግናለሁ እያልክ ከልብህ ይሁን። ስትታጠብ አመሰግናለሁ በል። ልብስን ስትቀይር በሙሉ አመሰግናለሁ በል። ጥሩ ልብሶች ስላሉህ አመሰግናለሁ በል። ባለቤትን ጠዋት ከእንቅልፍ ስትነቃ ስታያት አመሰግናለሁ በላት። ልጆችን ስታገኛቸው አመሰግናለሁ በል። ይህን ጨራርሰህ ቁርስ ልትመገብ ነው። አስበው፣ ምግብ ተዘጋጅቶ ተጠብቆልሃል። ሰራተኛን ወይ ባለቤትን አመሰግናለሁ በል። ምግብን ስትበላ አመሰግናለሁ በል። ውሃ ስትጠጣ አመሰግናለሁ በል። ሁሉንም ጠዋት ላይ በጠቅላላ በዙሪያ በምትነካቸውና በምታያቸው በሙሉ ምስጋናን ብቻ ልቀቅ። እሱም አንድ ነገር 3 ጊዜ አመሰግናለሁ በል። ከልብህ የሆነ ይመጣል። ለምንድን ነው ጠዋት የምናመሰግነው? አስበው እንግዲህ የሰው ልጅ ጠዋት የሰራው ስራ ላይ ጠዋት ያስተካከላት ነገር ቀኑን ሙሉ ትውላለች። ይሄን ለማወቅ ጠዋት ስትነሳ ከቤት ልትወጣ ስትል አንድ ሙዚቃ ስማ። ያን ሙዚቃ ስታነበንበው ነው የምትውል ቀኑን ሙሉ። ከአይምሮህ አትረሳው። ይህም በተግባር አይተው ሊሆን ይችላል። ወይም ደግሞ ጠዋት ስትነሳ ሆረር ፊልም አይተህ ከሆነ ጠዋት በሙሉ ቀኑ ሁሉ ሆረር ነው የሚታይ። የሚያስፈራ ነገር ሁሉ ማያስፈራ ሁሉ ያስፈራሃል። ጠዋት ኃይል አለው። ጠዋትን በምስጋና ጀምረው። ከዛስ ከወጣ በኋላ በምትሄድበት ነገሮች በሙሉ በመስተንግዶህ፣ በአገልግሎትህ፣ በምትሄድበት አቅጣጫዎች በሙሉ ሁሉም ነገሮች ተጠግርገው ሁሉም ነገሮች ሰላም፣ በረከት፣ ደስታ በአንተ ነው ተሞልቶ የምታገኛቸው። እንዳትረሳ። ነገሮች ሁሉ ተስተካክሎ ይጠብቀዋል። ቢሮ ላይ መስተካከል የምትፈልጋቸውን ተስተካክሎ ይጠብቀዋል። ድርጅት ጋር ክፍተት ካለ ተስተካክሎ ይጠብቀዋል። ሰራተኞች ሁሉ በፈገግታ ይቀበለዋል። ሁሉም ነገር ወደ አንተ ያመራል። ለምን? አንተ ጠዋትን በምስጋና ጀምረዋል። ቀኑን ሙሉ ስታመሰግን ትውላለህ። እስኪ ጠዋትን አማረው። ጠዋት ከቤት ተጣልተህ ውጣ። ገና ታክሲው ጋር ስትደርስ ታክሲው ጋር ትጣላለህ። ሂሳብ መልስ አትመልስ ጭቅጭቅ ትጀምራለህ። ጠዋት ምስጋና ተአምራዊ ጠዋት አይኖችን ከገለጥክበት ጀመረ ወጣ እስከምትሄድ ድረስ ጠቅላላ አመሰግናለሁ በል። ተአምራዊ ጠዋትን አንተ ፍጠር። ተአምራዊ ጠዋትን አሳምርና በምስጋና ጀምርና ቀንን በሙሉ በምስጋና ተሞላ። የምትፈልገውን በቀላሉ ያንተ በማድረግ ኑር። ቀን ሁሉ ሰላም፣ በረከት ይብዛልህ። ይህ የሮይ ቻናል ነው። ተአምራዊ ጠዋት ምስጋና 6ን አይተናል። ምስጋና 7ን ቀጣይ እንመለከታለን። እያንዳንዷን ግን በቁም ነገር እናደርጋት። የዛኔ ህይወታችሁ ላይ ከምታስቡት በላይ ለውጥን ታያላችሁ። ከምታስቡት በላይ በደስታ ትንበሸበሻላችሁ። ከምታስቡት በላይ በእናንተ ብርሃን ጸጋ ይሞላል። ደስታችሁ ከእናንተ ጋር ይሆን። ሰብስክራይብ በማድረግ ቻናሉን ቤተሰብ ይሁኑ። ቀናችሁ ሁሉ በበረከት ይሞላል። መልካም ጊዜ። ተአምራዊ ጠዋት